ልጆችን ለማሳደግ ግንዛቤ ያስፈልጋል። የልጆች አስተዳደግን በተመለከተ መረጃና ዕውቀት ባለቤት መሆን የወላጆች ብቻ ሳይሆን የመላው ማህበረሰብ ኃላፊነት ነው። በውጭ አገር ልጆችን የማሳደግ ኃላፊነት ተጨማሪ ዕውቀትና መረዳት ባለቤት መሆንን ግድ ይላል። ከኮቪድ በተያያዘ የተፈጠረው ሁኔታ በልጆች አስተዳደግና ቤተሰባዊ ግንኙነት ላይ አዳዲስ ተግዳሮቶችን ይዞ መጥቷል። የልጅነት ጊዜ የነገ ወደፊት መሰረት የሚጣልበት ውጤታማ ለሆነ ነገ ጊዜ ዛሬ ላይ ዝግጁ የሚኮንበት ነው። ልጆችና አስተዳደግ በሚል በተለይ በሰሜን አሜሪካ ካለው ነባራዊ ሁኔታ የተቆራኘ ትምህርት ጊዜ ተዘጋጅቷል። ስለ ልጆች ያለን አመለካከት ወይም አቲቲዩድ ምን ይመስላል? ትክክለኛው ነው? የልጆቻችንን ስሜት፣ ፍላጎት በእነርሱ ቦታ ሆነን እንረዳለን ወይ? ልጆች ሁለንተናዊ እድገት እንዲኖራቸው ኃላፊነት እንዲወስዱ የምናደርግባቸው መንገዶች ምንድን ናቸው? ከልጆች ጋር ያለን ንግግር፣ ውይይት፣ እቅድ፣ ተግባቦት ምን ይመስላል? ቁጭ ብለን እንነጋገራለን ወይ? በዚህ ዝግጅት ላይ እነዚህና ሌሎች መሠረታዊ ጉዳዮች ይነሳሉ። የትምህርቱ አቅራቢ እህት አጥናፍ ብርሃኑ ከኦስሎ ኖርዌይ። ጊዜው ጁላይ 14 እና 15 ከ7 ፒኤም እስከ 9 ፒኤም በምስራቅ ካናዳ የሰዓት አቆጣጠር። አዘጋጅ የኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ። የዙም እና የስልክ መግቢያዎችን በማኅበራዊ ሚዲያ ገጾቻችን ላይ እናስቀምጣለን። አይቀርም፣ ሁላችሁም ተጋብዛችኋል።